እዚህ ቪዲዮ ላይ የምናየው ስለ uses of magnets ወይም ደግሞ የማግኔት ጥቅሞች ምንድናቸው የሚለውን በደንብ እናያለን ማለት ነው። ማግኔቶችን ለምን ልንጠቀምባቸው እንችላለን ከሚሉት ውስጥ ዋና ዋና የምንላቸው ነገሮች በደንብ የምናይበት ቪዲዮ ይሆናል ማለት ነው። ስለዚህ ወደ ማግኔት ተጠቅመን ስንመጣ እናንተም በጣም ብዙ ቦታዎች ላስተውላችኋቸው ይሆናል። የመጀመሪያው ክፍል የሚሆነው እዚህም ጋር እንደሚለምድ ነው they are used for lifting up iron or steel to higher places ይለናል። ስለዚህ ከብረትና ከአረብ ብረት የተሰሩ የተለያዩ ነገሮችን ከፍ ወደ አለ ቦታ ለመጫንና ከፍ ካለ ቦታ ወደ ታች ለማውረድ ልንጠቀምበት እንችላለን ነው የሚለን። ይህንን ብዙ ጊዜ የምናገኝበት ደግሞ ፖርትስ ላይ ወይም ደግሞ የተለያዩ ወደቦች ላይ አይታችሁ የምታውቁ ከሆነ የተለያየ ፊልምና ቪዲዮ ላይ ወይም ደግሞ የተለያየ ቴሌቪዥንም ላይ አይታችሁት ሊሆን ይችላል። ስለዚህ በፖርት ወይም ደግሞ ወደብ ላይ እንደዚህ አይነት ኮንቴነሮችን ለመጫንና ለማውረድ ከምንጠቀምባቸው ማሽኖች ውስጥ ይሄ እንደምታዩት የዚህን አይነት ክሬን ይኖረናል፣ ወይም ደግሞ እቃ ማንሻ ማሽን ይኖረናል ማለት ነው። ስለዚህ ይሄ ክሬን የምንለው ማሽን ጫፉ ላይ በሚኖረው የማግኔት ሲስተም ነው ይህንን ኮንቴነር በመሳብና ወደ ላይ ከፍና ዝቅ በማድረግ የሚጠቀመው ማለት ነው። ስለዚህ ማግኔቱ እዚህ ጋር ያለው ማግኔት አክቲቭ በሚሆንበት ጊዜ ወይም ደግሞ ኦን በሚሆንበት ጊዜ ከኮንቴነሩ ጋር አታች ይሆናል፣ ወይም ደግሞ ብረት ስለሚሆን ከፍተኛ የሆነ የማግኔት ኃይል አለው። ስለዚህ በዛ የስበት ኃይሉ ይህንን ኮንቴነር አጣብቆ ይዘዋል ማለት ነው። ዴን አጣብቆ ከያዘ በኋላ የሚፈለገው ቦታ ላይ ይጭነዋል። ከዛ ልክ መልቀቅ ሲፈልግ ደግሞ እዛ ጋር ያለውን ማግኔት ዲአክቲቭ ያደርገዋል ማለት ነው፣ ወይም ደግሞ ማግኔቱ እንዳይኖር ያደርገዋል ማለት ነው። ያን የሚያደርግበት ምክንያት እዚህ ጋር የሚሰራው የማግኔት አይነትም አብዛኛውን ጊዜ በኤሌክትሪክ ሲቲ አማካኝነት የሚሰራ የማግኔት አይነት ነው የሚሆነው። ስለዚህ እሱ የማግኔት አይነት ነው የሚሆነው። ነገር ግን እንደምታውቁት ማግኔት አንዱ ትልቁ ጥቅሙ የተለያዩ ብረት አስተኔዎችን መሳብ ስለሆነ፣ ስለዚህ በዚህ የማግኔትነት ባህሪው እንደዚህ አይነት ትልልቅ እቃዎችን እንዲጭን ያደርገዋል ማለት ነው። ይህንንም ቀለል እንዲለን በአኒሜሽን እዚህ ጋር ልናየው እንችላለን። አሁን ለምሳሌ ይሄ ክሬን ይህንን ኮንቴነር እዚህኛው መኪና ላይ መጫን ቢፈልግ ምንድነው የሚያደርገው ማለት ነው? ልክ መጀመሪያ ላይ ይወርዳል። ይኸው ማግኔቱ አክቲቭ ይሆናል አሁን። ስለዚህ ማግኔቱ አክቲቭ ሲሆን ከኮንቴነሩ ጋር አታች ይሆናል ወይም ይያያዛል ማለት ነው። ከዛ ከተያያዘ በኋላ የሚፈለገውን ያክል ከፍታ ማንሳት ይችላል። ከዛ ይህንን ያክል ከፍታ ካነሳ በኋላ የሚፈለገው ቦታ ላይ አስተካክሎ ያስቀምጣል ማለት ነው። ልክ እንደምታዩት ነው። ስለዚህ ማግኔቱ መሬት ላይ የነበረው ኮንቴነር አንስቶ ይዞልናል ማለት ነው ይሄ ማግኔት። ስለዚህ ይሄ ማግኔት ኃይል ነው በሁለቱ በኮንቴነሩ እና በዚህኛው መካከል ያለው የማግኔት መሳብ ነው ማለት ነው። ስለዚህ ማግኔቱ ስለሳበው ነው ይህንን ኮንቴነር እዚህ ጋር የደረሰው። ከዛ በኋላ መልሶ አስተካክሎ ያስቀምጣል ማለት ነው። አስተካክሎ ካስቀመጠ በኋላ ግን ምን መሆን አለበት? ማግኔቱና ኮንቴነሩ መላቀቅ አለበት። ስለዚህ በዚህ ጊዜ ደግሞ ምን ያደርገዋል ማለት ነው? የማግኔትነት ባህሪውን ወይም ደግሞ እዚህ ጋር ኦን እና ኦፍ በማድረግ ነው ማግኔቱን የሚያበረውና የሚያጠፋው። ስለዚህ ልክ ማግኔቱን ሲያጠፋው ተመልሶ የሚሆነው ማለት ነው ከኦብጀክቱ ጋር ይላቀቃል። ልክ እንደምታዩት ነው። ብቻውን መነሳት ይችላል ማለት ነው። አሁን እቃውን ይዞት አልተነሳም። ከዛ በኋላ ምን ይሆናል? ልክ እንደጨረሰ መኪናው ወደሚፈልገው አቅጣጫ መሄድ ይችላል ማለት ነው። ስለዚህ ማግኔት ለእንደዚህ አይነት ነገሮችን፣ ትልልቅ ነገሮችን ሁሉ ለማንሳት ልንጠቀምበት እንችላለን ማለት ነው። ሌላኛው የማግኔት ጥቅም ደግሞ የኤሌክትሪክ ቤል ወይም ደግሞ በኤሌክትሪክ የሚሰራ ደወል ለመስራት ይጠቅመናል ማለት ነው። ብዙ ጊዜ አይታቸው የምታውቁ ከሆነ እንደዚህ አይነት የኤሌክትሪክ ቤል ብዙ ጊዜ ከውጭ ማብሪያ ማጥፊያው ይቀመጥና ከአጥር ውጭ ማለት ነው ዴን የሚፈልግ ሰው ወደ ውስጥ መግባት ሲፈልግ፣ ስለዚህ በተኑን ፕረስ በሚያደርግበት ጊዜ ሰዎቹ እንዲሰሙ ማለት ነው። ስለዚህ ድምፅ ያወጣል። ስለዚህ ይሄ ድምፅ ምንድነው? ኤሌክትሪክ ቤል ይሆናል ማለት ነው። ስለዚህ እንዲደወል ያደርገዋል። ወይም ደግሞ የተለያዩ ትምህርት ቤቶችም ጋር አይታችሁ የምታውቁ ከሆነ እንደዚህ አይነት ሜካኒዝም ይኖራል። ስለዚህ ኦን ኤንድ ኦፍ በምታደርጉበት ጊዜ ቤሉ እዚህ ጋር ያለውን ነገር እች እንደምታያት ነው ሄዳ ይህንን ፓርት ትመታዋለች ማለት ነው። ዴን ከዚህ ጋር በሚጋጭበት ጊዜ ነው እንዲጮህ የሚደረገው። ነገር ግን ይህንን ማን ነው ወደ ላይ ወደ ታች የሚያደርገው የሚለውን ካያችሁት ልክ ማብሪያ ማጥፊያን ኦን ስታደርጉት እዚህ ጋር ማግኔቱ ኦን እና ኦፍ ይሆናል በኤሌክትሪክ የሚሰራ ስለሆነ ማለት ነው። ስለዚህ ይሄ ኦን እና ኦፍ በሚሆንበት ጊዜ አንዴ ኦን ሲሆን ምን ያደርጋል ማለት ነው? ወደ ላይ ከፍ ይላል። ኦፍ ሲሆን ደግሞ ወደ ታች ተመልሶ ዝቅ ይላል ማለት ነው። ስለዚህ የዚህን አይነት ሜካኒዝም በመስራት ፍላክቹዌት ማድረግ ወይም በመረገብገብ ምን ያደርጋል ማለት ነው? ቤሉን ይህንን እዚህ ጋር ያለችዋ ቦሏ ወይም ደግሞ ይቺ ሀመር ልናት እንችላለን፣ ይቺ ሀመሯ ሄዳ ይህንን ቤሉን ትመታዋለች ማለት ነው። ደን በዛ ጊዜ ድምፅ ያወጣል ማለት ነው። ስለዚህ በዚህ ሁኔታ ነው የሚሰራው ሰው ለኤሌክትሪክ ቤል መስሪያነት እንጠቀምበታለን ማለት ነው። ስለዚህ ወደ ላይ ወደታች የሚያደርገው ማግኔት ሁለቱ እዚህ ጋር የምታያቸው ማግኔቶች ስለሚሳሳቡ ነው። ስለዚህ አንድ ጊዜ ኦን ሲሆን ይስበዋል ማግኔቱን፣ ልክ ማግኔቱን ወደ ላይ በሚስበት ሰዓት ይሄዱ ይመተዋል። ከዛ ኦፍ ሲሆን ምን ያደርጋል ማለት ነው? ማግኔቱ ነት ባህሪውን ሲለቅ ደግሞ አይስበውም። ስለዚህ ወደታች ይመለሳል ማለት ነው። ሰው እንደዚህ ያደረገ ነው የሚሰራው ማለት ነው።
ሌላኛውና ደግሞ ትልቁ የማግኔት ጥቅም ደግሞ ሞተር ለመስራት ነው። ስለዚህ ሞተሮቹን ካያችኋቸው ውስጥ ላይ ለምሳሌ ዲናሞ ሊሆን ይችላል። ዲናሞ አውጥታችሁ የምታውቁ ከሆነ እንደዚህ አይነት ሁለት ሀፍ ሀፍ ሰርክል አይነት ነገር ያለው ግማሽ ግማሽ ክብ ነገር ቅርጽ ያለው እንደዚህ አይነት ማግኔት ታያላችሁ። ሁለቱ ማግኔቶች ናቸው የሚሆኑት። አንደኛው ማግኔት በአንደኛው ጥግ፣ አንደኛው ማግኔት በአንደኛው ጥግ እንደዚህ ይቀመጣል። ከዚያ በኋላ ውስጥ የሚሽከረከረውን ፓርት ካያችሁ ደግሞ ይሄ ልክ አሁን በኤሌክትሪክ ማግኔት የሚደረግ ነገር ነው ማለት ነው። ስለዚህ ስንፈልግ ማግኔት ይሆናል፣ ስንፈልግ ደግሞ መቅረት ይችላል ማለት ነው። ሶ እንደዚህ አይነት ሜካኒዝም ስላለው ልክ ኤሌክትሪክ በዚህ በውስጥ በሚያልፍበት ሰዓት አንድ ጊዜ ማግኔት ይሆናል ማለት ነው። ስለዚህ እነዚህ የማግኔቶቹ አቅጣጫ እዚህ ጋር ያለው የማግኔቶቹ አቅጣጫ እንደምታውቁት ነው። ለምሳሌ አንደኛው ማግኔት እዚህ ጋር ካያችሁት በዚህኛው ጫፍ ያለው ኖርዝ ከሆነ በዚህኛው ጫፍ ያለው ደግሞ ሳውዝ ሊሆን ይችላል፣ ከላይ ጫፍ ያለው። ከዛ ምን ይሆናል ማለት ነው? ይህኛውን ፓርት በሚሽከረከርበት ጊዜ ውስጥ የሚሰራው እዚህ ጋር ከዋይንድ ከተደረገሽ ወይም ከተጠቀለለሽ ወይም የሚሰራው ማግኔት የሚደረገው ነገር እንደነገርኳቸው ኤሌክትሪክ ሲያገኝ ነው ማግኔት የሚሆነው። ልክ እሱ ማግኔት ሲሆን ይሄ ውስጥ የሚሽከረከረው ነገር ኖርዝ እና ሳውዝ ፖል ይኖረዋል። ከዛ በኋላ ልክ ኖርዝ ፖል አሁን እንደምታውቁት ነው ማግኔት ተመሳሳይ ዋልታዎች ሲሆኑ ይገፋፋሉ፣ ተቃራኒ ዋልታዎች ሲሆኑ ደግሞ ይሳሳባሉ ማለት ነው። ስለዚህ በዚህ ኬዝ ሞተሩ አንድ ጊዜ ውስጥ ያለውን ፓርት ኖርዝ ሲያደርገው ይሄኛው ኖርዝ ይገፋዋል። ከዛ ይሄ ሳውዝ ስለሚስበው አንድ ሮቴት ወደፊት ያደርጋል ማለት ነው። ከዛ በኋላ ደግሞ ይሄኛውን አቅጣጫውን ደግሞ ልክ ኤሌክትሪኩን ደግሞ እዚህ ጋር ሲያገኝ አቅጣጫውን መልሶ ደግሞ ተቃራኒ ወደሞ ወደ ሳውዝ አቅጣጫ ሲያደርገው ይሄኛው ሳውዝ ይገፋው እና ደግሞ ወደ ኖርዝ አቅጣጫ ይዞራል ማለት ነው። ስለዚህ በዚህ አማካኝነት እንዲሽከረከር ያደርገዋል ማለት ነው። እዚህ ጋር አንድ ማስተዋል ያለባችሁ ነገር እኛ እዚህ ጋር ሞተር እንዴት ይሰራል የሚለውን አይደለም እያየን ያለ ነው። ትልቁ ነገር ሞተሩ ውስጥ ማግኔትን እንጠቀማለን። ስለዚህ ይሄ ማግኔት እንዴት አድርገን እንጠቀምበት እንችላለን የሚለውን የተወሰነ ነገር ነው እንጂ ይሄ ሞተር ራሱ እንዴት ሊሰራ ይችላል የሚለው ራሱን የቻለ ብዙ ሳይንስ አለው። ስለዚህ እዛ ላይ ምናልባትም የተለያዩ ቪዲዮዎች ላይ ልታዩ ትችላላችሁ ማለት ነው። ስለዚህ በዋናነት ግን ለሞተር መስሪያነትም ማግኔትን ጥቅም ላይ እንደምናውለው ከወዲሁ አንደርስታንድ እንድታደርጉት ነው ማለት ነው። እናንተም ማየት ትችላላችሁ። ምናልባትም ዲናሞ ካገኛችሁ ቴፕ ውስጥ ሊሆን ይችላል። ስለዚህ ያን ዲናሞ አውጡና ውስጥ ላይ ያለውን ፓርት ማየት ትችላላችሁ። የዚህን አይነት ስትራክቸር ነው ያላቸው። ስለዚህ የባትሪ ድንጋይ ኦንና ኦፍ በምታደርጉበት ሰዓት ውስጥ ያለው ፓርት እንዴት ሊሽከረከር ይችላል የሚለውን ነገር ሊያሳያቸው የሚችለው ራሱ ነው የሚሆነው ማለት ነው። ሌላኛው የማግኔት ጥቅም ደግሞ እንደሚታወቀው ሬዲዮ ለመስራት ነው የሚለው እንደምታዩት ነው። ምክንያቱም ሬዲዮ ብቻም ሳይሆን ማንኛውንም ስፒከር ካያችሁት ስፒከር ከማግኔት ነው የሚሰራው። ስለዚህ ስፒከሮቹን ካያችኋቸው ሁላቸውም የስፒከር አይነቶችን ምን ይሆናል ማለት ነው፣ የራሳቸውን ማግኔት ይኖራቸዋል ማለት ነው። ስለዚህ ይህንን ማግኔት አብዛኞቻችሁ አስተውላችሁት ይሆናል። ከቴፕ ውስጥም የሚወጣ የተለያየ ማግኔት አለ። ኢቭን ሄድፎን ወይም ደግሞ ኤርፎንም ካላችሁ ውስጥ የተበላሸ ኤርፎን ካለ ወጥታችሁ ብታ ትችላላችሁ። ትንሽ ይህም ብትሆን እሷም ማግኔት አላት ማለት ነው ውስጥ ላይ። ከዛ ውጭ ደግሞ ትልልቅ ለምሳሌ እንደ ሞንታርቦ አይነትም ነገር ካያቸው ትልልቅ ድምፅ የሚያወጡ ነገሮችን ሁሉ ካያችኋቸው ሁሉም ማግኔት ይኖራቸዋል ማለት ነው። ስለዚህ ማግኔት የተለያዩ ስፒከርን ለመስራት ያገለግለናል፣ ሬዲዮ ለመስራት ያገለግለናል የሚለን ይህንኑ በደንብ ለማካተት ነው ማለት ነው። ስለዚህ በየጊዜው ከምታያቸው ነገሮች ውስጥ አንዱ እንደውም ይሄ ስፒከር ምናምን የሚሰራበት ሜካኒዝም ይሆናል። ሌላኛው ደግሞ የማግኔት አድቫንቴጅ አሁንም ቢሆን ምን ለመስራት ይጠቅመናል ማለት ነው። ልክ ቅድም ሞተር ለመስራት እንጠቀምንበት ሁሉ አሁን ደግሞ ጀነሬተር ለመስራት ልንጠቀምበት እንችላለን። አሁን እዚህ ጋር በደንብ ማስተዋል ያለባችሁ ነገር ሞተርና ጀነሬተር ሁለቱ የተለያየ ስራ ነው የሚሰሩት። ሞተር ምንድን ነው የሚያደርግልን? የኤሌክትሪክን ኃይል ኤሌክትሪክ ስንሰጠው ለምሳሌ በባትሪ ድንጋይ ቢሆን ራሱ ኤሌክትሪክ ስለሚሆን በባትሪ ድንጋይ ሊሆን ይችላል፣ ኦር ደግሞ ትልልቅ ሞተሮች ደግሞ በኤሌክትሪክ የሚሰሩ ሞተሮች ይሆናሉ። ስለዚህ ትልቁ አድቫንቴጃቸው ምንድን ነው? ልክ ያገኙትን ፓወር ተጠቅመው ወደ ምን መቀየር ነው? ወደ እንቅስቃሴ ወይም ደግሞ ወደ ሽክርክሪት ጉልበት ነው የሚቀይሩት። እኛ የምንፈልገው እንዲሽከረከሩልን ነው ማለት ነው። ስለዚህ እሱ የሞተር ስራ ነው። ጀነሬተር ላይ ስንመጣ ደግሞ ተቃራኒ ነው የምናደርገው። ጀነሬተር ላይ ደግሞ ስንመጣ የምናደርገው እኛ የምናሽከረክረው ነገር ወደ ኤሌክትሪክ እንዲቀየርልን ነው የምንፈልገው። እዚህ ጋር በደንብ አንደርስታንድ አድርጉት። ስለዚህ ያ የሚሽከረከረው ነገር ወደ ኤሌክትሪክ እንዲቀየርልን እንፈልጋለን። ሶ ያንን ነገር ማን ያሽከረክረው ነው? አሁን ሲምፕል የሆነ ነገር እዚህ ጋር ማየት ብትችሉ ሰውየው እዚህ ጋር አንድ የሚያሽከረክረው ሻፍት አለ። ሻፍት እንለው እንችላለን ወይም ደግሞ ዘንግ ልንለው እንችላለን። ስለዚህ እሱን ይዞ ልክ እንደዚህ በሚያሽከረክርበት ጊዜ ይህንን የሽክርክሪት ጉልበት ወደ ምን መቀየር ይችላል ማለት ነው? ወደ ኤሌክትሪክ ይቀይራል ማለት ነው። ስለዚህ የእንቅስቃሴን ጉልበት ወደ ምንድን ነው እየቀየረን ያለው ማለት ነው? ጀነሬተር ባጭሩ ወደ ኤሌክትሪክ ሲቲ ነው የሚቀይርን። ይህንን ወደ ኤሌክትሪክ ሲቲ ሲቀይር ልክ ሞተር ላይ እንዳየነው ሁሉ ምን ይፈልጋል ማለት ነው? የዚህን እንቅስቃሴውን ፓርት ወደ ኤሌክትሪክ ሲስተም የሚቀይር ሜካኒዝም እዚህ ጋር ያስፈልገናል ማለት ነው። ስለዚህ ማግኔት እዚህ ጋር እንደምታዩት ሁለት ማግኔቶችን እንጠቀማለን። ለምሳሌ ከላይ ፓርት ያለው ኖርዝ ይሄኛው ጫፉ ኖርዝ ቢሆን ከታችኛው ጋር ያለው ደግሞ ይሄኛው ጫፍ ደግሞ ሳውዝ ሊሆን ይችላል ማለት ነው። ስለዚህ ኖርዝ ኤንድ ሳውዝ ይሆናል። ከዛ ሁለቱን እዚህ ጋር በማሽከርከር
ምን መፍጠር ትችላላችሁ ማለት ነው? ኤሌክትሪክ ሲቲ ጀነሬት ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኤሌክትሪክ ሲቲ ጀነሬት እያደረገች አምፖሏን ሲያበራት የሚያሳየን ነገር አለ። እነዚህ ነገሮችን አሁን በደንብ ፎከስ ማድረግ ያለብን ነገርኛ ጀስት ሞተርንም ይሁን ሬዲዮንም ይሁን ጀነሬተርንም ይሁን ለመስራት ማግኔት እንደምንጠቀም ነው እንጂ የእነዚህ የሚሰሩበት ሜካኒዝም የራሳቸው የሆነ ሳይንስ ይኖራቸዋል። ስለዚህ የተለያዩ ቪዲዮዎችን እያያችሁ ጀነሬተር እንዴት ይሰራል፣ ሞተር እንዴት ይሰራል የሚለውን ነገር በዛው ማየት ትችላላችሁ። ነገር ግን እነዚህ ነገሮች ኦፕሬት ለማድረግ ወይም ለመስራት ምንን ይጠቀማሉ ማለት ነው? ማግኔትን ይጠቀማሉ። አይታችሁ የምታውቁም ከሆነ ወይም ደግሞ አጋጥሟችሁ የሚያውቅ ከሆነ ጀነሬተርም ሞተርም አይታችሁ የምታውቁ ከሆነ ደግሞ ውስጣቸው የማግኔትነቱን ሲስተምን ወይም ያላቸውን ማግኔትም በደንብ አንደርስታንድ ማድረግና ማየት ትችላላችሁ ማለት ነው። ስለዚህ በአጠቃላይ ማግኔቶች የሚሰጧቸው እነዚህን ጥቅሞች አይተናል። ከዚህ በተጨማሪ ደግሞ አንድ የማግኔት የምንጠቀምበት ሲስተም ይኖራል። ይህም ሲስተም ምንድን ነው? ማግኔቲክ ማቴሪያሎቹን ወይም ሰብስታንቶችን ማግኔቲክ ካልሆኑ ነገሮች ጋር ለመለየት የምንጠቀምበት ነው። እዚህም ጋር እንደሚለው ምንድን ነው? ዴይ አር ዩዝድ ቱ ሰፓሬት ማግኔቲክ ሰብስታንስስ ላይክ አይረን ፍሮም ሚክስቸርስ ኦፍ ዲፈረንት ነን ማግኔቲክ ማቴሪያልስ ይለናል። ስለዚህ በማግኔት ሊሳቡ የሚችሉ ማቴሪያሎች ከሌላ ማቴሪያል ጋር አንድ ላይ ለምሳሌ ተዋህደው ወይም ሚክስቸር ፈጥረው ብናገኛቸው በማግኔት የሚሳቡትን ማቴሪያሎች ለይተን ለማውጣት ልንጠቀምበት እንችላለን። ለምሳሌ አሁን ብረት ለመፈለግ ልንጠቀምበት እንችላለን። አሁን የተለያዩ አሁን የቁራሌው የሚሰሩ ሰዎችን ካያችኋቸው ማግኔት በገመድ አስረው የተለያዩ ቱቦ ሲከቱት ልታስተውሉ ትችላላችሁ። ያንን የሚያደርጉበት ምክንያት ምንድን ነው? በማግኔቱ ውስጥ ላይ ካለው ለምሳሌ ከተለያየ ከአፈር፣ ከጭቃ፣ ከተለያዩ ቆሻሻ ነገር ውስጥ ሊሆን ይችላል ብረቱን ብቻ ስለሆነ ፈልጎ የሚያወጣላቸው እንደዚህ አይነት ነገሮችን ለማውጣት ይጠቀሙበት ማለት ነው ሰው። ስለዚህ ማግኔት ባጭሩ ማግኔቲክ የሆኑ ማቴሪያሎችን ልክ እንደ ብረት አይነቶች ማለት ነው፣ ብረት፣ አረብ ብረት እንደዚህ የምንላቸው እነ ኒኬል እነ ኮባልት የምንላቸው በማግኔት ሊሳቡ የሚችሉ የብረት አይነቶች ናቸው። ስለዚህ እነዚህን ከማይሳቡ ነገሮች ለይቶ ለማውጣት ልንጠቀምበት እንችላለን የሚለን። ለምሳሌ አሁን እዚህ ጋር አንድ ኤክስፐሪመንት ብንሰራ የተለያዩ ሰብስታንሶች እዚህ ጋር አንድ ላይ ተቀላቅለው ተቀምጠዋል። ስለዚህ ከእነዚህ ውስጥ በማግኔት ሊሳቡና ላይሳቡ የሚችሉ ነገሮችን እንለይ ቢባል ምን እናደርጋለን ማለት ነው? ስለዚህ ማግኔታችንን ልክ እንደምታዩት ነው፣ እንደዚህ ጠጋ ልናደርገው እንችላለን። ከዛ ካስጠጋ ነው በኋላ ልክ ማግኔቱ ሲመለስ እንደምታዩቸው ናቸው። በማግኔት የሚሳቡ ነገሮችን በሙሉ ሰብስቦ ይዟቸው ይወጣና ከዛ ሌሎቹ ምን ይሆናሉ ማለት ነው? ሌሎቹ እዛው ይቀራሉ ማለት ነው። ስለዚህ ከላይ ያሉ ፓርቶች በማግኔት የሚሳቡ ነገሮች ይሆናሉ፣ ከታች ያሉ ፓርቶች ደግሞ በማግኔት የማይሳቡ ወይም ደግሞ ነን ማግኔቲክ ሰብስታንስ ይሆናሉ ማለት ነው። ስለዚህ አሁን ወደ ሌላኛው የማግኔት ጥቅም እንሂድ። አሁን የማግኔት ጥቅም ደግሞ ከሚሰጠን ነገሮች ውስጥ አንደኛው ምንድን ነው? ማግኔትስ ኢን ካምፓስ አር ዩዝድ ቱ ኢንዲኬት ዳይሬክሽንስ ኦን ሲ ኦሽን ኤር ኤንድ ግራውንድ ነው የሚለው። ስለዚህ በደንብ አስተውሉት። አሁን ኮምፓስ ውስጥ ያለ ማግኔት ደግሞ ለምን ለምን ሊጠቅመን ይችላል? የተለያየ አቅጣጫን ለማወቅ ሊጠቅመን ይችላል ነው የሚለው። ስለዚህ አቅጣጫን ለማወቅ እንዴት ነው ሊጠቅመን የሚችለው የሚለውን ነገር ደግሞ በደንብ ብናይበት ኮምፓስ ላይ ምናልባትም ሌሎች ቪዲዮዎች ላይ የታችሁት ይሆናል። ኮምፓስ ራሱን የቻለ አሰራር አለው። እዚህ ጋር እንደምታዩት ነው። ኮምፓስ ምንጊዜም ቢሆን የኖርዝ እና ሳውዝ ዳይሬክሽን ልታመለክት የምትችል የኮምፓስ ኒድል የምንላት ወይም ደግሞ መርፌ እያለ የምንጠራት የምንችል ማግኔት አላት። ይቺ ማግኔት ምንጊዜም ቢሆን አቅጣጫዋ የሚዞረው ወዴት ነው ማለት ነው? ወደ ኖርዝ ዳይሬክሽን ወይ ደግሞ ወደ ሰሜን አቅጣጫ ነው የሚዞረው፣ በቀይ የተመለከተው ቀስት ማለት ነው። ስለዚህ ይሄ ራሱን የቻለ ወደ ሰሜን አቅጣጫ ሁልጊዜ እንዲያመለክት የሚያደርግበት ምክንያት የራሱ ማግኔት በመሆኑ ምክንያት ነው። ስለዚህ ማግኔት ነች ማለት ነው ባጭሩ ይች። ስለዚህ ኮምፓስ ውስጥ ትልቁ የኮምፓስን ስራ የሚሰራው ወይም ዋናውን ስራ የሚሰራው ማግኔት መሆኑ መታወቅ አለበት። ስለዚህ በየብስም ስንጓዝ ይሁን በባህርም ስንጓዝ ይሁን በውቅያኖስም ይሁን ወይም ደግሞ በአየርም ላይ በምንጓዝበት ጊዜ እነዚህን ነገሮች እንጠቀማለን። በተለይ ደግሞ እነዚህ በጣም ረጃጅም ርቀቶች በሚኖርበት ጊዜ ለምሳሌ በአየር በምንጓዝበት፣ በባህር ወይም በውቅያኖስ በምንጓዝበት ጊዜ ምን ያስፈልገናል ማለት ነው? እንደዚህ አይነት ኮምፓሶችን መጠቀም ያስፈልጋል። ምክንያቱም እንደዚህ አይነት በጣም ሰፋፊ የሆነ ቦታ በሚሆንበት ሰዓት ምን አናቅም ማለት ነው፣ ወደ የትኛው አቅጣጫ እየሄደን እንደሆነ መለየት አንችልም። ምክንያቱም ሪፈር የምናደርግበት ሲቹዌሽን አይኖርም። እንግዲህ ሰው አየር ላይ እየሄዳችሁ ወዴት አቅጣጫ እየሄዳችሁ እንደሆነ መለየት ስለማትችሉ ምንድነው የሚያስፈልገን ማለት ነው እዚህ ላይ። ስለዚህ የግድ ኮምፓስ እንጠቀማለን። እዚህ ጋርም እንደምታዩት የፓይለቶች የሚቀመጡበት አካባቢ ላይ ራሷን የቻለ የኮምፓስ ማስቀመጫ ቦታ አለው። ስለዚህ ኮምፓሱን እዚህ ጋር ይነግራቸዋል አቅጣጫ ወዴት እየሄዱ እንደሆነ ምን አይነት ቦታ ላይ እንዳሉ በትክክል ስለሚነግራቸው ይህን መጠቀም ይችላሉ ማለት ነው። በቀላሉ ደግሞ በእጅና በኪስ የምትያዝ እንደዚች አይነት ኮምፓስ ትኖራለች። ቴክኖሎጂ በጣም እያደገ ስለመጣ በአሁኑ ሰዓት ደግሞ የሚኖሩ ሌተስት ስልኮች ደግሞ ስልክም ላይ አፕሊኬሽን በመጠቀም ወይም በመጫን እንደዚህ አይነት አገልግሎቶችን መስጠት የሚችሉ አይነት ሲስተሞችንም
መጠቀም እንችላለን ማለት ነው። ስለዚህ ኮምፓስ በጣም ብዙ አይነት ጥቅሞች አሉት። ይሄ ዳይሬክሽን ለማወቅ ነው የምንጠቀምበት። ዋናው ክፍል ደግሞ ማግኔት መሆኑን አይተናል። አሁን እነዚህ ነገሮች ለምሳሌ አዩትና በዚህ ባህር ውስጥ የሚሄድ መርከብ ሊሆን ይችላል፣ ጀልባ ሊሆን ይችላል። አሁን ወዴት አቅጣጫ እንደሚሄድ እዚህ ጋር መለየት አይቻልም፣ ምክንያቱም የሚያየው ነገር የለም። ከምን አንጻር ነው ይሄኛው ሰሜን ነው፣ ይሄኛው ደቡብ ነው፣ ይሄኛው ምስራቅ ነው የሚለው ምን ላይ ተመርኩዞ ነው? ስለዚህ እዚህ ጋር እንደምታዩት ምንም ሪፈረንስ የለም። ስለዚህ እንደዛ በሚሆንበት ሰዓት የግድ ምን ያስፈልጋል ማለት ነው? ኮምፓስን ይጠቀማል ማለት ነው። ስለዚህ ኮምፓስን ይጠቀማል። የኮምፓሱ አቅጣጫ ምን ጊዜም ወዴት እየሄደ እንደሆነ ይነግረዋል። ከዛ ሰሜን የሚባለው የትኛው ነው? አሁን ሰሜን የሚባለው ይሄኛው ነው ይለዋል። አንተ እየሄድክ ያለው ወደዚህኛው አቅጣጫ ነው፣ ወደዚህኛው አቅጣጫ ነው። አሁን አንተ ያለህበት ፖዚሽን ከሰሜን ይሄን ያክል አንግል ወደዚህ ሄዷል፣ ወደዛ ሄዷል እያለ ይነግረዋል። ስለዚህ ሰሜን የሚባለውን በትክክል ስለሚያውቅ ሪፈር ያደርጋል ማለት ነው በዛ ተነስቶ። ስለዚህ ሺፕ ለምሳሌ ሲሄድ ካያችሁት እንደዚህ የተለያየ አቅጣጫ ይኖረዋል፣ ልክ እንደምታዩት ነው። ስለዚህ የግድ ለሺፕ ወይም ለመርከብ ያስፈልገናል። ጀልባን በሚሆንበት ሰዓት እንደምታዩት ነው፣ ለጀልባም ያስፈልገናል። ስለዚህ አቅጣጫውን በትክክል መለየት አንችልም። ስለዚህ እነዚህ ነገሮች ሁሉ እንቅስቃሴ በሚያደርጉበት ሰዓት የግድ ምን መጠቀም አለባቸው ማለት ነው? ትክክለኛ አቅጣጫ ለማወቅ ኮምፓስ ይጠቀማሉ። ኮምፓስ ደግሞ በዋናነት የሚሰራው እንዳልኳቸው ች ኒድል እያልን የምንጠራት ነገር ከማግኔት ነው የምትሰራው። አየርም ላይ መሄድ የሚፈልግ ማንኛውም አካል የሚኖር ልክ እንደዛ ነው፣ ኮምፓስ ይጠቀማል። በአየር በምትበሩበት ሰዓት ምክንያቱም ሪፈር የምታደርጉበት ነገር የለም፣ የግድ አቅጣጫ ያስፈልጋችኋል። በየብስ በምትጓዙበት ሰዓት ደግሞ በጣም ረጃጅም መንገዶች በሚሆኑበት ጊዜ እና እንዲሁም አካባቢውን በደንብ የማታውቁት ከሆነ የትኛው ሰሜን ነው የትኛው ደቡብ ነው የሚለውን በደንብ የማታውቁት ከሆነ ኮምፓስ ይዛችሁ መጠቀም ትችላላችሁ፣ ወይም አቅጣጫውን መለየት ትችላላችሁ ማለት ነው። ስለዚህ ማግኔት እነዚህን ሁሉ እስካሁን ያየናቸውን ጥቅሞች ይሰጣል። ስለዚህ አንደኛው ጥቅሙ ምንድን ነው? አቅጣጫ ለማወቅ ወይም ደግሞ ኮምፓስ ውስጥ ያለ ማግኔት ስለሆነ አቅጣጫ ለማወቅ ይጠቅመናል፣ የተለያየ ቦታ ላይ ለመጓዝ። ከዛ ደግሞ ብረትን ከፍ ወዳለ ቦታ ለማስቀመጥ ይጠቅመናል ብለናል። ከዛ ደግሞ የኤሌክትሪክ ደወልን ወይም ሞተርን ለመስራት ይጠቅመናል፣ ሬዲዮ ለመስራት ይጠቅመናል፣ ጀነሬተር ለመስራት ይጠቅመናል። እነዚህን ነገሮች ሁሉ አይተናል። ከዚህም በተጨማሪ ደግሞ ማግኔቲክ የሆኑ በማግኔት ሊሳቡና ላይሳቡ የሚችሉ ማቴሪያሎችን ለይቶ ለማውጣት ይጠቅመናል ብለን አይተናል ማለት ነው። ስለዚህ እነዚህ ሁሉ የማግኔቶች ጥቅም ነው የነበረው። ስለዚህ ሌላ ተጨማሪ ቪዲዮዎችንም እያያችሁ ስለ ማግኔት ያላችሁን እውቀት ማስፋት ትችላላችሁ። ስለዚህ ሰላም ቆዩን።